እንዴ እንኳን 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 በሰላም መጣችሁ። አውርዱ መሰላል በሰላም መጣችሁ። መሰላል መርገጫ አውርድ ጀመር። ምንድነው ቆመ መጣ? አዎ አራት ሳምንት እኮ አይተዳናቀም መብራት። አራት ሳምንት ሙሉ እንግዲህ ጋሽ ነገር ሌላው ከሌላው ሰው እርሶ ነቃ ያሉ ነው ሲሰፈና ትንሽኛ ሰርተን እስክንጨርስ ደሞዛችንን ያቁታል። ደሞዛችንን ያቁታል። ይሁንሽ ነገር ሰብሰብ አድርገው ለሻይ ለኪስ ምናምን ለኔ ብቻ አይደለም ለነሱም ነው። ቶሎ በሉ ጋሽ ስሩ ስሩ። ጉቦ አይደለም ጋሽ እንዴ? ጉቦ ነው እንጂ እየጠየቀኛለሁ። ጉቦ ነው እኮ ጉቦ አይደለም ጋሽ። ይሄ ከዚህ በላይ ምን ጉቦ አለ? ጉቦ ነው እኮ ምን ጠይቀኛል አይደል እንዴ? ስራችሁ አይደል እንዴ ይሄ መስራት? እናንተ ስራችሁ እኮ ነው። ይቅርታ ጋሽ አሸማቅቁኝ እንዴ? ስራችሁ እኮ ነው ይሄ እንዴ? መስመሩ ይሄ ነው አይደል? አዎ ይሄ እኮ ነው ፖሉ እኮ ይሄ ነው እኮ። ይሄ መስመር እንግዲህ ቀጥታ አዳማ ነው። አዳማ የይሰራ ደብዳቤ ሄደው አስመጥተው ይመጡና ድጋሚ እኛ ጋር ያስገባሉ። እኛ እናጸድቀውና ድጋሚ ወደ አዳማ ይላካል። ፖሉ እዚህ አይደል እንዴ ያለው? ፖሉ እዚሁን እንጂ መስመሩ አዳማ ነው ጋሽ። ከዛ ከአዳማ ነው ባለሙያ እዚያው ይዘው ይመጡት ማለት ነው። ምን ማለት ነው? መሰላል ጫን መርገጃ ጫን አባት ሄለው ጫን ጫን። ኧረ እባካችሁ እባካችሁ። አይ አይ ጋሽ ለስንት ጊዜ ጠፋ ያሉኝ? አራት ሳምንት አይተናል። አራት ሳምንት እንግዲህ ከጠፋ ለሚቀጥለው አራት ወራት የጨለማና በጨለማ የመዳከል ጊዜ ነው የሚሆነው ጋሽ። ኧረ እባካችሁ ኧረ እባካችሁ እባካችሁ ተው። ኧረ መብራት አይሎች ጨለማ ጨለማ እሺ የኔ ልጅ እንዴት ነው? ሰላም ነው ሰላም ነው ነው አለ። ጭራሽ ቧንቧ ስር ነው የምትታጠበው? እንደ ልብ ነው የእርሶ ግቢ እንደ ልብ ነው ጋሺ። ደግሞ ባጠር ገባህሉኝ ከትላንት ወዲያ ጋሺ። አንድ ቀን እማራል አንድ ቀን አስተካክላለሁ ጋሺ። ከመጨረሻ ትማራለህ። ሁሌ ልጅነት የለም እንዴ? እንዴት እንዴት ጋሺ ባለቀ ሰዓት እንዴት ጋሺ? ልጄ ከአሜሪካ ሊመጣ ነው። እሺ እሰይ እሰይ። አባለመቼ ከሱ ውጪ ወሬ አለሁት እንዴ ጋሺ? በደንብ ነው የማውቀው። ሰሞኑን ሰርግ አለበት ሊመጣ ነውና እዚህ ግቢ ይቀወጥ ነው ጋሺ። አዳምጠኝ ጋሺ እንቀውጣለን። እሺ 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 ጋሺ። ግቢ ውስጥ ሳሎንና መኝታ እየፈለግኩለት ሳሎንና መኝታ ግቢ ውስጥ የምሮት ነው ጋሺ። እርሶ በዚህ እድሜዎት ጎዳና ሊወጡ ለልጆች ጎዳና በዚህ እድሜዎት ጋሺ? እንደ እርሱ ራሱ ውጭ ይፈልግ እንጂ ተው እንጂ ጋሺ። እሺ ጋሺ ምንድን ነው ጋሺ? እኔ ጋሺ ጋሺ መንግስት ጎኩል አደረገን ጋሺ። አቤት አቤት። ተፈራረምን እኮ እንዴት? መቼስ አዲሱን የአከራይ ተከራይ ውል ያውቁታል። ተፈራረምን እኮ ጨረስን እኮ ቤተ እግዚአብሔር ሆነ እኮ። አሁን ከሁለት ዓመት ውጭ ንቅንቅ የለም። እኔ እንኳን ልውጣ ብል መንግስት ይከሰኛል። እኔ አይቻልም እንደ ልብ ውል ሳል ጨርስ ንቅንቅ ጋሽ። እነዚህ አይነት ቀላ ቁም። አሁን እኔ ሞጣ አይነት ሰው አይደለም። እኔ ሞጣ አይነት ሰው አይደለም። ንቅንቅ የለም ጋሽ። ልጆት ይምጣ ሰርጉ ነህ መቃወጥ ነው። አገባ ጋዝሬ ጋዝ ያዝ አስገባ ጋሽ። ፈጣሪ ያመጣው ነው። አንተ ምንም አታረገም። ማን ይቀራል? እንግዲህ ዛሬ መምጣቴ ነው። ትናንት ለቅሶ ያለርስኩ ለዛ ነው። አያት አያቴ ናቸው። አያቱ ናቸው። እሺ ተበላ ይቅረብ። በበቢ እያለሁ እኮ ነው። አስመድብ አስመድብ። አቤት ቀልድ ነው እንዴ? ባለኝ እኮ የጮትኩት ምንደው መድቦች ጨርስ ያለኝ እኮ በላሽኝ ያለኝ እንዴ? ጨስ ሌላ ጨዋታ ልጀምር? እሺ ምን በላሽኝ እኮ ያረ ማለት አታስሞክሪኝ? ምንድነው ማስሞክሪኝ? በላሽኝ እኮ ያለኝ ወይ ነው ነው አይባትቶም ጀው ያውን ማወቅኩት። አንተ እየመሰለ እንዴ አረለ ለቅሶ ላይ ማዘል ያረለ እንዴ? አንተ ምንድነው መራራት ነበረብህ እኮ እንዴ? አንተ በትኩ ስሬ ሳታስለምነኝ እሺ በሞተው ባያት ምንድነው? ምን ተወጣው ብዳለ እንዴ? ኧረ በእናትህ ምን አይ ገፊ ገፊ ነህ አንተ ጉድ እኮ ነው። ከዚህ መጣሁ። አይ ቴክኖሎጂ ገና ስንትነ ካስቸገረህ እለፍ። ሌላ ቀጣይ ቤት ቀጣይ ቤት። በሳቸው ልጆች ምክንያት ሁሌ ፓምፕ መቀየር አለበት። ምን እያየህ ነው? ገርሞኝ እኮ ነው አመጣጣችሁ። ማዕድን እየወጣ ነው። እንትን አይስክሪም እየዛቀን ነው አይደለ? ሰገራ ሲመጠጥ ቆሞ የሚያይ ማህበረሰብ። ጋሽ ብርሃኑ። አቤት አቤት። ቆይ ምንድነው የሚሻሉት እርሶ? ሌ በቆሎ ገንፎና ኩርኩፋ ልጆችትን መመገብ አቁሙ። አይሰሙም እንዴ? እናንተ ደግሞ ሁል ጊዜ እንደዚህ እና በተወደደ ጤፍ ምን እንዳበላቸው። ለምን አጥሚት አይሞክሩም? የእርሶ ልጆች አለት አለት ነው የሚጸዳዱትና ሁሌ ፓምፕ መቀየር ያለበት እዚህ በመጣን ቁጥር ይተውና እኔ ላይ የምትበረቱት ነገር አለ። መበርታት አለ። አመጋገባችሁን አስተካክሉ። አረ በቃ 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 ቀጣይ ቀጣይ አባካችሁ ሰፈሩ ሸተታ የመኪና አንሱልን። በእውነት እንትን አለ ረበሸ ገማን ከሆዴ ወጣ አይመስልም። ስትጠየፈው የተጸዳደው አትመስልም። ከረፈፍ አይቅበት ጭራሽ ትወጣለህ ስለው መት ብር ይሰመተኛ ጀምር ወይ ጋሽ ወርበልኝ ረጋ በቀምላት አይ ጋሽ መውጣት እኮ ቀረ አንሳልኝ ይሄንን ኮተትህን ወዴት ወዴት ጋሽዬ ወዴት ሙሉ ቀይን ይዤ ልገባ አይደል ቤቱት ጋሽዬ እንዴት እንዴት አልሰሙም ሀዊ ንገሪያቸው ብዬ ነው አልነገረችሁትም ማለት ሀዊ እርሶ እሺ ምን የአምስት ወር ነፍሰ ጡር ነች። አስረግዣታል ልጆትን ሀውዬን አስረገዝኩት ጋሽዬ።
ንቅንቅ የለም። አንተ የምርህን ነው? የእውነቴን ነው ጋሽ። አንተ ታረጋለህ። ጋሽ አይጨናነቁ። በዚህ እድሜው ታውቀ በዚህ እድሜው ታውተን አንጥሎት የኔ ክፍል ይገባሉ። እኔ ጋር ይገባሉ ጋሽ። እኔ ጋር ይገባሉ ጋሽ። ይሄን ከምሰማ እንደው ሞቴን መረጥኩ። አርገውት ነው ጋሽ። ማን ነው ማን ነው ጋሽ? አያስቡ። አንተ ገና ትገፋኛለህ። አያስቡ ጋሽ፣ አያስቡ። እኔ አይደለሁም የልጅ ልጆት ነው የሚወርሰው። ገና ለገና ይወርሳል ብለህ አንተ ምቀኝነት ምናምን እንዳይሉ ጋሽ። ምን አመጣህ? አይ ጋሽ፣ ምን አመጣህ? አንተ አውይ ጋሽ፣ አውይ ጋሽ። የአምስት ወር ነብሰ ጡር ናት ጋሽ። አይጮባት ሚስቴ ላይ አጩ ጋሽ። አንተ ውርሱስ እንዴት ሆነለህ? አረ የምን ውርስ? ወይ አይገላገሉ ወይ እንዴት? እያነሳንሽ መጣሽ። ሰላም እንዴት ነሽ? ገና አይ ማታ ገባ እንዴ? ሞቱ ሞቱ። ስማ ማቱ ሳላ መች ኖረ ማለት ማቱ ሳላ መች ኖር አይደለም። ባይዘዌ ገና የሆነ 3-4 መቶ ዓመት ይኖራል የሰውዬ። እና ካልሞቱ እሺ ለምን ጠሩ አንተን? እንደሄድኩ የነማዘርን በር ለባል ሄደን አይተሽዋል። ባለፈው ወራጅ ውሃ አለ በር ፊትለፊት ወራጁ ፊትለፊት። እንዴት ሆኖ ባገኘው ጥሩ ነው። እንዲህ ዮጋ ሜዲቴት እያደረገ ይመቻቸው። እና ለምን ጠሩ ታዲያ? አዎ ይመቻቸው። እውነትህን ነው አንተ። እኔ በጣም ነው ማሳዝነው ታውቃለህ አይደለም? በጣም ማለት አዝኝ እንድጨርሻለሁ። ስማ ይኸውልህ፣ እኔና ማዘር ያበቃ እዛ ቤት ያለ ነው የቀረ ነው። እኔና ማዘር ነው ገባ። እኛ ወረስን ብለን ያሰብነው። እሺ ለምን እንደጠሩኝ ታውቃለህ? ከማዘር ነው ከኔ አያት ጋር ከማዘር እናት ጋር 27ኛ ሚስታቸው አሁን ቅርብ ጊዜ ያገቡ እና ለሰርግ ነው ይሄ ሰውዬ ለሰርግ ለሰርግ ሰርግ እኮ ትወስናለህ ወይ ታፋታለህ፣ እሺ ወይ ልጅቷን የሆነ ነገር ታረጋታለህ። ለሰርግ ቢሆን ጥሩ ነው። ማዘር ለኔ አጎት ለማዘር ወንድም ወልዶላታል። ስማ እንደ አረ ጉደኛ ይወረሽ እንደ ቀልድ 4-5 ጄኔሬሽን ቴስት አድርጓል የሰውዬ። የአራት የአምስት ጄኔሬሽን ቴስት አድርጓል። ለምን አትወስን? አይደለም ይሄን ወይ በኮባ ቀጠላፍኝ የሆነ ነገር እኔ በቃ ቲ አንቺ የሚገርም አንዳርጌ መጣች። አንዳርጋቸው ማታ ከሁለት አመት በኋላ አገኘሁት እኔ እራሱ እንደ ቀልድ ሁለት አመት እቿት መጣች ይላል። እዴ የሰፈሩ የአድባሩ ድምቀት ይላል። እንዴት ነሽ? ማታ ጨረፍታ ነው ያገኘኋት። ስማ ስማ፣ ይኸውልህ ሃፒ ኒው ይር ጋይስ፣ ሃፒ ሚ ቱ ዩ ብራዘር። አንተ እንግሊሽ አርም እንጂ ሃፒ ሚቱ ዩቱ ነው የሚባለው። እንደዛ ሚቱ ዩቱ ቱ ሁለቴ መሆን አለበት። ሚቱ ዩቱ እንግሊሽ አርሚ እንጂ አንቺ ተስተካከይ። ነገሩ አንተ ትሻላለህ ትንሽ አስተካክል። አንተ ምን ነው አማን አማን አለባ? አይ አንዳርጋቸው አምሮብሻል ደግሞ ተመችቶሻል። ስማ ይኸውልህ፣ ማን እንደ እናት ሀገር ይህ ሰው ቀላ ምናምን ብለህ ሰው ጺም ምናምን እንትን ተመቸው አትበል። ማን እንደ እናት ሀገር ምን ቢጎልብህ ነው? ምን ጎደለብህ አንተ? ካናዳ ተመቸህ ምን? ይኸውልህ ስማ፣ ከሀገር ስትወጣ ብዙ ነገር ነው የሚናፍቅ። ለምሳሌ ምናምን ይኸውልህ፣ አሁን ለምሳሌ አንድ ነገር ልንገርህ። እሺ እዚህ እከክ አለ፣ እዛ እከክ የለም። ይኸውልህ እሱ ብቻ አይደለም። ስማ፣ እዚህ ሽንት ቤት ይመጠጣል። ሽንት ቤት ሲመጠጥ ሰው ቆሞ ያል፣ እዛ ከና ይመጠጣል። እኔ ቀላሎቹ ነው የነገርኩ። እኔ ሀገሬን እንድናፍቅና እንዳስብ ከሚያደርገኝ ሁሌ ሁሌ ስተኛ እናት ሀገሬን ከምናፍቅበት አንደኛው መሰለ። እዛ ባስ ውስጥ አይፈሳም፣ እዚህ ባስ ውስጥ ይፈሳል። እንድሮ ቀጣይ ዓመት 2016 እንታዩ 2017 ግን ምንም አልሰማም ነው መልሽ። አንቺ ወጥረዋለሁ ላይፍ በቃ እንዴ ትንሽ የሆነ ሊቭንም እናሳድጋለን። የሆነ ነገር ምኞት መልካም እንትን እያደርጋለሁ እያቀደ ዘንድሮ የዘንድሮ ያሳካለን። አይደክምህም? አይ ሚሊኒየም ከገባ እኮ ያው አሁን 17ኛ ዓመት 17 ዓመት ሙሉ ታቅዳለህ። ምን ታደርጊያለሽ? ምን ማለት ነው? ምን ላድርግ ታዲያ? ሌላ አማራጭ ባል? ቆይ ባል፣ ቆይ ቆይ ባለፈው ዓመት እዚህ ጋር ቆመን ጠዋት ላይ ያቀድኩት እዚህ ላይ አይደለም፣ እዛሽ ጋር ነበር። የባለፈው ዓመት እዛሽ ጋር ነው። ስማ ይኸውልህ፣ አንድ ነገር ልንገርህ። አንተ ይኸውልህ፣ ምንም ከመፎከት ውጪ ውጪ ብለህ አውሩት እንዲያረጋው ነው ከመሰከስ ውጪ ምንም የምታመጣው ታሪክ የለም። ስለዚህ ፍቺ። እሺ የኔ ሲሆን እሺ፣ እቅድ ብርቅ አይደለም። ያ አንቺ ያንቺ እንዴት ሆነልሽ? ተቀለዳለህ እንዴ? ስማ እኔ ባለፈው ዓመት እሰራለሁ ያልኩትም ሰርቻለሁ። እሺ ግን ጠቢያ ላይ ነገር የለም ነው የምልሽ። ወይዘሮ አረጋ ዛሬ መሰለኝ ጣላቸው ደቅም በላይ